እንደናችሁ ሰላም ናችሁ ብሩክታይት ነኝ ከሚግሪን ዛሬ ቪዲዮ ስለ ፓምፓስ ግራስ የአርጀንቲና ግራስ ነው ያው ግራሶች በጣም ብዙ አይነት ነው ያላቸው እኛም ሀገራችን ብዙ አይነት ግራስ አለ ብዙ አይነት ሳሮች አሉ እኛ ሀገራችን ግራሶች ስናንሽ ናቸው ከለራቸው አንድ አይነት ቢሆንም ወይንም ቅርጻቸው አንድ አይነት ቢመስልም የፓምፓስ ግራስ ግን በጣም ረጅምና ቡሺ ነው እንዲሁም ደግሞ ይሄ በጣም ቀጥ ብሎ ወደ ላይ የሚወጣ ፍላወር ነው ዩዥዋሊ ሴፕቴምበር አካባቢ ነው ፍላወር የሚያወጣው እንዲሁም ደግሞ የሂዩሚድ የሚወድ ነው ዌት ሶይል ይወዳል ከዛ አሜሪካ አካባቢ የሚገኙ ግራሶች ናቸው እጅግ በጣም ውብ እና የሚያምር ፍላፊ የዶሮ ላባ የሚመስል ነው በጣም ረጅም ግራስ ነው የግራስ አበባ ነው እንዲሁም በአሁኑ ሰዓት ኮፊ ሾፕ ውስጥ ሬስቶራንት እንዲሁም ደግሞ በቡቲክ ውስጥም በዲኮርነት ይሰራል እንዲሁም ለአንዳንድ ደግሞ ለኤቨንቶች ዲኮር ሲሰራ አብሮም ይሰራ ነው ከተለያዩ ድራይ ፍላወር ጋር ተሸጉጦ የሚደረግ ሳር ነው በጣም ፋሽነብል ነው ጨፌ ውሃ በዛ ያለበት ቦታ የሚገኝ ሳር ነው እንደምታውቁት ከተማችን ሜልበርን ውስጥም አለ እኔ አንድ ሁለት ቦታ አይቼ ነበረ አንደኛው ቦታ በአሁኑ ሰዓት ደርቆ ነው ያገኘሁት ነገር ግን ሜልበርን ሙዚየም አለ ሜልበርን ሙዚየም ውሃ ተከቦ መሀል ላይ ያለውን ቪዲዮ አሳያችኋለሁኝ እንዲሁም ደግሞ ቡቲክ ውስጥ ቻፕል ስትሪት ካንትሪ ሮድ ውስጥ ያለ አይቻለሁኝ እሱንም አሳያችኋለሁ በጣም ነው የሚያምረው ሀይ ጋይስ ያለሁት ሜልበርን ሙዚየም ነው ሜልበርን ሙዚየም በጣም ትልቅ ፓርክ ነው እንደምታውቁት በአጋጣሚ ፓምፓስ ግራስ በጣም ረጃጅም ግራስ ያለው ነው እንዲሁም ደግሞ ድራይ ፍላወር ከተደባልቆ የሚሰራ ነው በጣም ፋሽን ነው በአሁኑ ሰዓት ፋሽን ነው እንደምታውቁት እንደ ሸንበቆ ይመስላል እንደ ፊና እንደ ጭራ እንደ ዶሮ ጭራ እንደ ፊዘር አይነት ነው እንደምታዩት ፓምፓስ ግራስ ሳሩ ደግሞ በጣም ረጃጅም ነው እንዲሁም ደግሞ ውሃ ይወዳል መሰለኝ እንደምታውቁት ውሃ አካባቢ ስለሆነ በጣም ተስማምቶታል ግራሱ ጥሩ ነው በጣም ፋሽና ጫካ ነው ፓምፓስ ግራስ ይሄን ይመስላል በከተማችን በሜልበርን ፓምፓስ ግራስ ይሄን ይመስላል እንጃ ባዝሩም ውስጥ ያስቀምጡታል ብዙን ጊዜ ለፓምፓስትሪ የሚጠቀሙት ትራንስፓረንት የሆነ ባዝ ነው ወይንም ነጭ ባዝ እንዲሁም ባዝሩም ውስጥ መኝታ ቤት ውስጥ በማድረግ ቤታችንን ማሳመር እንችላለን እዚህ ጋር እኔም ላሳያችሁ የምፈልገው ከፖርቱ ትላልቅ ባዝ ላይም በማድረግ ብዙን ጊዜ ትራንስፓረንት በሆኑና በትልልቅም በትናንሽም ባዞች በማድረግ ነው የሚያስቀምጧቸው በጣም ያምራል ከነስቲኩ ነው የሚደረገው እጅግ ልዩ የሆነ ብዙ አይነት ከለር ያልሆነ ደስ የሚል ውበት ነው የሚሰጠው ከፈለግን እነዚህ ፖድ ኮይን የሚባሉትን እየሸተትን ባዛችንን እናሳምራለን እንደምታዩት በጣም ነው የሚያምረው እዚህ ጋር እንደምታዩት በትልቅ ባዝ በማድረግ እንዲሁም አንዳንድ ቦታ ጥጥ ነገር ይሸጉጡበታል እንዲህ በማድረግ ማሳመር ይቻላል ወይም ደግሞ በመካከለኛ
ለማድረግ ማሳመር ይቻላል። አለ በለዚያም ደግሞ በጣም በትንሽ ይቃ አድርጎ ባዝሩም ውስጥ እንደዚህ በማድረግ አትክልታችንን ቤታችንን ማሳመር ይቻላል። ሌላው ላሳያችሁ መፈልገው ስለ ሳር ከተነሳ ይቀር ሌላው ቲፕ ምሰጣችሁ ሳር ቀንጥሳችሁ ከአትክልት ጋር ወይንም ከሌላው ባጋጋችሁ እንደ ባክግራውንድ ውሃ ውስጥ ብታደርጉት ለሳምንት ያህል እንደምታዩት እስካሁን ፍሬሽ ነው። በጣም ነው የገረመኝ። የተቆረጠ አይመስልም። አገራችን አይታችሁ ከሆነ ሳር ተቆርጦ ተጎዝጉዞ በሁለተኛው ቀን በሶስተኛው ቀን ይደርቃል። ይሄ ግን ስቲል ፍሬሽ ነው የሚመስለው፣ ዛሬ ተቆረጠ ነው የሚመስለው። እና ውሃ በማድረግ ሳርንም ባዙ ውስጥ በማድረግ ቤታችንን ማሳመር ይቻላል። እንግዲህ ይህንን ይመስላል የዛሬ ቪዲዮ። ይህንን ይመስላል። እርግጠኛ ነኝ እንደወደዳችሁ። ፓምፓስ ግራስ ቤት ያሳምራል። ላላችሁ ቢዝነስ ላላችሁ ሰዎች ወይንም ደግሞ ለመኝታ ቤት፣ ለባዝሩም፣ ለማንኛውም ኤቨንት ብንጠቀመው የሚያምር ነው። በጣም ዩኒክ እና ከለሩ የሚያምር እንዲያውም ስፕሬ ተደርጉበት የምትፈልጉትን አይነት በማድረግ ኤቨንታችሁን ማሳመር ትችላላችሁ። ለዛሬ ያለኝ ይሄንን ይመስላል። በሚቀጥለው በሌላ ቪዲዮ እስከምንገናኝ ሰላም ሆኖ፣ ብሩክታይት ነኝ። ቻናሌን ሰፖርት ማድረግ አትርሱ።